በጎ ፍቃድ ሲባል በበጎነት በራስ ፍላጎት በራስ ተነሳሽነት መልካም ነገር መስራት በጎ ለማድረግ ሀብታም መሆን አይጠይቅም። በጎ ለማድረግ ባለጸጋ መሆን አይጠይቅም። በጎ ስራ ለመስራት በመጀመሪያ ለጋስ መሆን፣ ቀና መሆን፣ ደግ ልብ መያዝ ነው። በጎነት ከቅን ልብ የሚመነጭ ነው። የፈለገውን ሀብት ቢኖር የፈለገውን ጸጋ ቢኖር ውስጣችን ሰው ሰው የሚሸት ነገር ካልተፈጠረ ካልዳበረበትና ለሰው ሰው ነው መድኃኒቱ የሚለውን ነገር ውስጣችን መያዝ ካልቻልንና ያንን ለመተግበር ካልተነሳሳ ጸጋውም ሀብቱም ትርጉም አይኖረው። በጎነት ሲባል ባለጸጎች ባለሀብቶች የሚያደርጉት የሚከውኑት ተግባር ብቻ እንዳልሆነ መረዳት። እነዚህ ባለሀብቶች ባለጸጎች የሚያደርጉት መልካም ነገር ቅን ልብ ስላላቸው፣ መልካም አመለካከት ስላላቸው ከሀብቱ ባሻገር ከጸጋው ባሻገር ለዚህ በዚህ በአስቸጋሪ ጊዜና ፈታኝ በሆነ ጊዜ ሁሉ ያለኝን ነገር ባካፍል ለህሊናዬም ለነፍሴም መልካም ነው ብለው ደግ ስለሚያስቡ ነው። ብዙ ደግሞ ጊዜ የጣላቸውን ሰዎች ደግሞ ጎብኝታችኋል። ጊዜ የጣላቸውና ጊዜ ዘንበል ያለባቸውን ወገኖቻችንን እንደ መጠየቅና እንደ ማስደሰት ያለ ደግሞ ይህን ሊለን እርካታ የለም። በአንድ ወቅት መልካም ላይ የነበሩ ሰዎች ዛሬ ጊዜ ጥሏቸው ትቢያ ላይ እየወደቁ ሊሆኑ ይችላሉ። ዛሬ መልካም ላይ ያለን ሰዎች ደግሞ ጉልበት አለን ብለን የምናስብ፣ እውቀቱ አለን ብለን የምናስብ፣ በብዙ ነገር አለን ብለን የምናስብ ደግሞ ምናልባትም ደግሞ ጊዜ ዘንበል ሲል ደግሞ የምንወድቅበት የምንሆንበት የምንደርስበት ነገር አይታወቅም። በህይወታችን እየተለማመድነው መሄድ ያለብን መልካም ነገርን ማድረግ፣ ጊዜ ለጣላቸው ጊዜ ዘንበል ላለባቸው ሰዎች ደግሞ ቀድሞ መድረስን ማሰብ ይኖርብናል ብዬ አስባለሁ። ከቅርብ ጊዜ ወዲህ በተለይ ደግሞ አዲስ አበባ ከተማ ላይ የሚታይና የተለኮሰ የመልካም የቅን ልቦች ስብስብ በሀገር ደረጃ ወንዝ ተሻጋሪ የሆነ መልካም ነገሮችን መስራት ጀምሯል። ወጣቶች እናንተ ከምትሰሩት ሌላው አካባቢ ያለው በኢትዮጵያ በአራቱም የሀገሪቱ አቅጣጫዎች ያሉ ወጣቶች ያሉ ደግ ልቦች ለካ እንዲህ ማድረግ ይቻላል የሚል ነገር መያዝ ጀምሯል። ያ በመሆኑም ነው ቤቶች የሚታደሱት፣ ለሀገር ዋጋ የከፈሉ ጀግኖች እንዲጠየቁ እየተደረገ ያለበት። ጊዜ የጣላቸውን ሰው ማንሳት፣ ለሀገር ክብርና ሉዓላዊነት ለመዋደቅ የሄዱት ደግሞ ቤተሰቦቻቸው እንዳይቸገሩ በአንድ ልብ ሀገራዊ ግዴታቸውን ግዳጃቸውን ተወጥተው እንዲመጡ እንዲመለሱ በማድረግ እዚህ ያለውን ነገር ማገዝ መረዳዳት ያስፈልጋል። በዝቅታ ውስጥ ከፍታን ማየት መናፈቅ እና ማድረግ ይህንን ነው ማድረግ ያለባችሁ። ወጣቶች የምታደርጉት ነገር ሁሉ የህሊና እርካታ ይሰጣችኋል፣ ሀሴት ታደርጉበታላችሁ። መከላከያ ሽኝት ስናደርግ አንድ እናት መጥተው ነበረ ከወረዳ ስድስት። እሳቸው ጌሾ ሽጠው ነው ዶክመንተሪውን አይታችሁት ከሆነ ጌሾ ቅጠል ጌሾ ቅጠል ታውቃላችሁ? እኔ ገጠር ልጅ ስለሆነ ያው የከተማ ልጆች ጌሾ ቅጠል ካላወቃችሁ ብዬ ነው፣ ግን ታውቃላችሁ ብዬ ገምታለሁ። ጌሾ ቅጠል ሽጠው ነው የሚተዳደሩ። ጌሾ ቅጠል አንዴ እያወጡ የሚሸጧት 10 ብር፣ 10 ሽጠው 100 ብር። ያን ደግሞ እኮ ቋሚ ንግድ አይደለም። ወቅቱን ጠብቆ የበዓል አካባቢ እናቶቻችን ጠላ ሊያደርጉ የሚጠቀሙበት አንዱ ግብአት ስለሆነ ወቅት ጠብቆ የሚሸጥ ነው ያሉ እኒያ እናት ሲያነሱ፣ 10 እንትን እፍኝ ወይም ደግሞ 10 ብር የሚሸጥ ጌሾ ቅጠል ሽጠው 100 ብር ይዘው ሱቅ ሂደው ሱቅ ሲጠይቁ ቆሎ 110 ብር ሆኖባቸው ለመከላከያ ልሰጠው ስለሆነ ያለችኝ 100 ብር ነው ብለው 10 ብር ሸፍኖላቸው መጠው እዛ ለኮሎኔል ሲያስረክቡ የለበሱት ልብስ አዳፋማ ነው። የሚኖሩበት ኑሮ አሳዛኝ ነው። ምንም ገቢ የላቸውም፣ ጧሪ የላቸውም፣ ጠያቂ የላቸውም። ለሀገር ፍቅር ግን ልባቸው ክፍት ስለሆነና ቀና ስለሆኑ የመቶ ብር ቆሎ 1 ኪሎ ቆሎ ገዝተው ለሀገሬ ለመከላከያ ይዋልልኝ ብለው አስረከቡ። ይህ ትልቅ ትርጉም አለው።
አንድ ብር የምናዋጣት 10 ብር የምናዋጣው ጉልበታችንን ብር ከሌለን ደግሞ ጉልበታችንን የምናደርገው የምናበረክተው ተደምሮ በሰዎች ህይወት ላይ ጊዜ በጣላቸው የሰዎች ህይወት ላይ ትርጉም ያለው ለውጥ ያመጣል። መልካም ለማድረግ ማንንም የሚያስገድደው ነገር የለም። ግን ሰው መሆን ብቻ በቂ ነው። ሰው መሆን እና ቅልብ መያዝ። ሰዎች ሀገር ለማፍረስ ነው አይደል? ይሄው ሁሉ ወጣ ወረድ እንትን ነው። ሀገር ለመገንባት ወገን ለመርዳት መልካም መሆን ብቻ ነው የሚጠይቀው። ያንን ለመፈጸም ደግሞ ሁላችን መዘጋጀት፣ መገናኘት፣ በወንድማማችነት እና በፍጹም ኢትዮጵያዊነት ፍቅር መተሳሰር መሰናሰር ያጋመደን ያስተሳሰረን የሚበልጠው እሱ ነው። ረጅም ጊዜ በታሪክ ሂደት ውስጥ የመጣው ያስተሳሰረን ያሰላሰለን ያጋመደን ኢትዮጵያዊነት ይበልጣል። በዛ ውስጥ መሆን ያንን ነክሰን መያዝ በኢትዮጵያዊነት አስተዳደግና ስለና ምን ይችላል ነገር ማድረግ ይሆናል ብዬ አስባለሁ። አካባቢያችሁን ተጠብቁ። ሁላችሁም ወታደር መሆን ይተበቅባችኋል ይኖርባችኋል። ደግ ነገር እየሰራችሁ ሀገር ለማፍረስ የሚያስቡ ክፉ ልቦችን ደግሞ ማንበርከክ ማሸነፍ ይኖርባችኋል።